ወንጀሉ የተፈጸመው ነሐሴ 1 ቀን 2014 ዓ.ም ተመረተ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ኃይለ ጋርመንት እየተባለ ከሚጠራው አካባቢ ነው። ተከሳሽ ታደሉ እንዳለ የተባለችው የግል ተበዳይ አቶ በቃሉ ሞሴ ቤት ሰራተኝነት ተቀጥራ ለሶስት ወራት ያህል ስትሰራ ከቆየች በኋላ ካሰሪዎቿ ጋር ባለመስማማታቸው ተወጣለች። ተከሳሿ ልጆቹን አፈቁኝ በሚል ሰበብ ትመላለሳለች። ከላይ በተገለጸው ቀንና ሰዓት ህፃን ሚካኤል በቃሉን ይዛ መሰወሯን የገለጹት የከባድ ማታለል ወንጀሎች መራክፍል ማስተባበሪያ ኃላፊ ምክትል ኢንስፔክተር አያለ በላቸው ናቸው። ይሄ ወንጀል ጥቆማው ደረሰን በታጋጅ ወላጅ አባት አቶ በቃሉ የሚባሉ ወደኛ መጣው የ6 አመት ተኩል ጻ ልጄ ታግቷል ምርመራው ይጣራልኝ ልጄ የሚገኝልኝ የሚል ጥቆማ እኛ ጋር ይመጣል። ያን መነሻ በማድረግ ምርመራ የከሳሽ ቃል በመቀበል ምርመራ እንጀምራለን። ምርመራ ጀምረን እያጣራን እያለ ከአንድ ግለሰብ ጋር ተስማማና 100,000 ብር ሊሰጣት ያን 100,000 ብር ተቀበላ ልጁን ለማስረከብ ይዛ ከወጣች በኋላ ወደ ኦሮሚያ ክልል ፉሪ አካባቢ የተንቀሳቀሰች እያለ በአካባቢው ልጁ የታጋች ቤተሰብ ጥቆማ ሰጥቶ ስለነበረ ጥቆማውን መነሻ ማድረግ የአካባቢ ሰዎች ፎቶ ተለጥፎ በየመንገዱ ስለነበር ይዛው ያገኙታል። በዛ አማካኝነት ተይዛ ወደኛ ትመጣለች። በዛ ጋር ነበር ምርመራው የጀመርነው። የህፃን ሚካኤል ወላጅ አባት አቶ በቃሉ ሞሴ ከዝግጅት ክፍላችን ጋር በነበራቸው ቆይታ በወቅቱ ስለነበረው ሁኔታ ገልጸዋል። የሁለተኛ ልጅ ነው የታገተው። አጋቿ ደግሞ የቤት ሰራተኛ የነበረች በእንግድነት የመጣች ናት። ለሁለተኛ ጊዜ መጣ ስጠይቀን ወደ 3 ሳምንት አካባቢ ቆይታለች እኛ ቤት ማለት ነው። እና እንግዲህ እኛ ወደ ቸርች በሄድንበት አጋጣሚ ነው ልጁን ይዛው የጠፋችው ማለት ነው። በተከሳሽ ታደሉ እንዳለ ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በመላክ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ተከሳሿ ጥፋተኛ ሆና በማግኘቱ በ3 ዓመት ከ7 ወር ጽኑ እስራት እንደተወሰነባት ኃላፊው ገልጸዋል። በመጨረሻም ይህንን ህፃን ለማግኘት የህብረተሰቡ ተሳትፎ ጥሩ እንደነበር የገለጹት ኃላፊው ይህ ተሳትፎ ተጠናክሮ መቀጠል እንደሚገባም መልእክታቸውን አስተላልፈዋል። ፖሊስ ጎን በመሆን ህብረተሰቡ ነው እችን ተጠርጣሪ በቁጥጥር ስር ያዋላት። ከነ ልጅቷ ከነ ህፃኑ እጅ ከፈንጅ ዘው ለዛው ለአካባቢ ፖሊስ ጣቢያ አስረከቡና ይሄ ከፖሊስ ሊለይ የማይችል ፖሊስና ህብረተሰቡ በጋራ ተቀናይቶ የሚሰራባቸው ስራዎች ናቸውና በዚሁ አጋጣሚ ህብረተሰቡንም ማመስገን እፈልጋለሁ።